በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን ወር በገባ በ11 የሚጸለይ የሚነበብ የአቡነ ሐራ ድንግልን ገድል ማንበብ እንጀምራለን። እንግዲህ ወደ ቀደመ ነገራችን እንመለስና አባታችን ሐራ ድንግል በተወለደ በአርባ ዓመት በእነዚህ ከሰይጣን ጋር ይዋጋ ዘንድና የዘላለም ኃይልን ያገኝ ዘንድ የምንኩስናን ልብስ ለብሶ በወገቡም ቅናት ታጥቆ በራሱም ላይ አስኬማ አድርጎ መነኮስ ሆነ። ዓለምንም ንቆ ወደ ገዳሙ ገባ። ከብትና እርሻ በመግዛት እልፍኝና አዳራሽ በመስራት በዓለም ውስጥ ለመኖርም ከገዳሙ ሳይወጣ 14 ዓመት ኖረ። ነገር ግን ገንዘብና ጥሪትን በመተው የዓለም እርኩሰት ያላረከሳቸው የስጋና የደም ምኞት ደስ ያላሰኛቸው የፍጹማን መነኮሳትን ስራ እየሰራ ከአራዊት ጋር ኖረ። እንደ እነርሱም አባታችን በዓለም እርኩሰት አልረከሰም፣ የስጋ ምኞትንም አልፈለገም፣ በኃጢአት ስራም አልተዳደፈም። ለዘላለም የሚኖር የጽድቅ ስርዓትን ከእግዚአብሔር ዘንድ ተቀብሏልና ሰውነቱንም ከድካሙ የሚያሳርፍበትን ነገር አላደረገም። ነገር ግን የጀመረውን የተጋድሎ ስራ ያለ እረፍት ፈጸመ። አባታችን ሐራ ድንግል በመነነ በ14ኛው ዓመት የረከሰች የሮሚያ ሃይማኖት ወደ ኢትዮጵያ ምድር መጣች። እርሷም ለሚወዷትና የምታጸድቀን ሃይማኖታችን ናት ለሚሏት ለጥቂቶች እንጂ ለሰው ሁሉ ሳትገለጥ 10 ዓመት ኖረች። የእግዚአብሔርን ክብር በማወቅ ብርሃን እንዳያበሩ ዓይኖቻቸው ታውረዋልና ልባቸውም ተሸፍኗልና በ10ኛውም ዓመት በወደዳትና በተመኛት በንጉሱ ትእዛዝ አካላዊ ቃል ከቅድስት ድንግል ስጋና ነፍስ በመሰጥ ከተዋሃደ በኋላ ሁለት ባህሪና ሁለት ግብር ነው ብለው በሚያምኑ በእርኩሳን በሮሚያ ካህናት ትምህርትም ከተሰወረችበት ተገልጣ በሰዎች ሁሉ ዘንድ ተነገረች። የሮሚያ ካህናትም መለኮት የመለኮትን ስራ ይሰራል፣ ትስብትም የትስብትን ስራ ይሰራል እያሉ አንዱን አካል አንዱንም ባህሪ ሁለት አድርጎ ይከፍሉታል። ፍጹማን ከሃዲያን ናቸውና መለኮት የትስብትን ስራ ይሰራል፣ ትስብትም የመለኮት ስራ ይሰራል አይሉምና። በዚያ ጊዜም መለኮት ከትስብት ጋር በተዋህዶ አንድ ነው። ከተዋህዶ በኋላስ ሁለት አካል ሁለት ባህሪና ሁለት ግብር በማለት መለያየትና መከፋፈል የለበትም። ነገር ግን የመለኮትና የትስብት አካል አንድ ነው፣ ባህሪም አንድ ነው፣ ግብርም አንድ ነው ብላ የምታምን የእስክንድሪያን ቅድስት ሃይማኖት ፈለሰች። ሃይማኖታቸው የቀዳ 318 ሊቃውንት በጸሎተ ሃይማኖታቸው እንዲህ ብለዋልና በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዳግመኛም የሮሜ ሊቃነ ጳጳሳት አቡሊዲስ በድርሳኑ እንዲህ ብሏል፣ ሰማያዊውን ከምድራዊው ምድራዊውን ከሰማያዊ አንከፍለው መከፋፈል አመፅ ነውና። ዳግመኛም የእስክንድርያን ሊቀ ጳጳሳት ቄርሎስ በድርሳኑ እንዲህ ብሏል፣ ቃልን ከስጋ የሚለይ አማኑኤልን ሁለት ስለሚያደርገው ከተዋህዶ በኋላ አትለይልኝ። ስለ ዳግመኛም የእስክንድርያ ሊቀ ጳጳሳት ፊላታዎስ እንዲህ ብሏል፣ ከማይመረመርና ከማይታወቅ ተዋህዶ በኋላ የሚከፍሉት ሁለት ባህሪ፣ ሁለት ገጽ፣ ሁለት አካል፣ ሁለት ግብር፣ ሁለት ፈቃድም ያደርጉታል። እነዚህም በኬልቄዶን እንደተሰበሰቡ የአይሁድ ወገኖች ጉባኤ ያሳችው የሊዮንን ደብዳቤ ያምናሉ። ከሁለት ባህርያትና ከሁለት አካላት አንድ ባህሪ፣ አንድ አካል፣ አንድ ወልድ፣ አንድ መሲህ፣ አንድም ጌታ እንደሆነ አያምኑ። እንደዚህም የማያምን የተወገዘ ይሁን። የእሳቸው የሊዮን ወገኖች የሚያምኗት ያች ሃይማኖትን በተገለጠች ጊዜ አዋጅ ነጋሪ በንጉሱ ትእዛዝ በመላ የኢትዮጵያ ምድር እንዲህ እያለ አወጀ፣ ሁላችሁም ለስጋችሁና ለነፍሳችሁ ሕይወትና መዳንን ታገኙ ዘንድ ከሮም ያመጣንላችሁን ይህችን ሃይማኖት ተቀበሉ። በሀገራችሁም ገንዘባችሁ ሳይነጠቅ ቤታችሁ ሳይበረበር ሕይወታችሁም በሞት ሳይጠፋ ትኖራላችሁ። ከንጉሱ አንደበት የወጣውን ይህንን ትእዛዝ እምቢ ብትሉ ግን ገንዘባችሁ ይነጠቃል፣ ቤታችሁም ይበረበራል፣ በጦርና በሰይፍም ትገደላላችሁ። ከዚህም ትእዛዝ በኋላ መላዋ ሀገር ተረብሻ ጠፋች። ሃይማኖታቸውን ለማዳን ወደ ሩቅ ሀገር የተሰደዱ ነበሩ። ስለ ሃይማኖታቸው በጦርና በሰይፍ የተገደሉ ነበሩ። በሌላም ሞት የሞቱ ነበሩ። ሞትን ስለፈሉ ወደ ረከሰች ወደዚች ሃይማኖትም የገቡ ነበሩ። የሚያልፈውን ክብር ለማግኘት ብለውም የገቡ ነበሩ። የሚጸድቁበት ስለመሰላቸውም የገቡ ነበሩ። አባታችን ሐራ ድንግል ግን ወደ እርሱ የሚመጡትንና ምክሩን የሚሰሙትን ሰዎች ሁሉ በሃይማኖት ያበረታታ ነበር። ስለ ቀናች ሃይማኖት የተሰደዱትን መነኮሳት ካህናትና ምዕመናንንም ተቀብሎ ወደ ቤቱ አግብቶ ያሳድራቸው ነበር።
አንድ ቀንም አባታችን ጽጌ ድንግልና ወልደ ክርስቶስ ከሚባሉ ሁለት ሰዎች ጋር ተቀምጦ ሳለ ፈረንጅ መጣባችሁ የሚል ሰው ወደ እነርሱ ደረሰ። ያን ጊዜም እነዚህ ያደነገጡ፣ አባታችን ግን አትደንግጡ፣ አንተ በቀኝ ሂድ፣ አንተ በግራ ሂድ፣ ክፉ ነገርም አያገኛችሁም አላቸው። አባታችን እንደነገራቸውም ያ ክፉ ሳይደርስባቸው ቀረ። የመጉናው አባታችን ጽጌ ድንግልም በስደት ዘመን በእርሱ ገዳም ይኖር ነበር። በዓለም ውስጥ የሚኖሩትንም ብዙ ሰዎች ሃይማኖታቸውን እንዳይክዱ ለማረጋጋትና ለማጽናናት በወገቡ ሰይፍ ታጥቆ በእጁም ጦር ይዞ ጸጉሩንም አሳምሮ ከገዳሙ ይወጣ ነበር። እንደዚህ አድርጎ መኖሪያው በዚያ ስለነበር ወደ አባታችን ሀራ ድንግል ገዳም ይመለስ ነበር። ይህም ነገር በሀገር ሁሉ ተሰማ። ከልቡ ስለወደደው ወደ ሮማውያን ሃይማኖት የገባ የአባታችን የእህቱ ልጅ የንጉሱ ቀራቢ የሆነ አንድ ሰው ነበር። እርሱም የአባታችንን ዜና ለንጉሱ እንዲህ ብሎ ተናገረ። ወደ ሃይማኖታችን ያልገባ ገዳማዊ መነኩሴ በሀገር ያለ እርሱን ይዤ ወደ ንጉስ ላምጣውን? ንጉሱም ለነገረው እንዳየውና ስራውን እንዳውቅ አምጣው አለው። ያም የእህቱ ልጅ ይህንን ማድረጉ የእናቱን ወንድም ደብቆ ያኖራል በማለት ለንጉሱ ይነግሩብኛል ብሎ የነገረ ሰሪዎችን ነገር ስለፈራ ነበር። እርሱም ከንጉሱ ዘንድ ታዞ ወደዚያ የወስደው ዘንድ ወደ አባታችን መጣ። ወደዚያም ደርሶ ንጉሱ ያዘዘውን ሁሉ ለአባታችን ነገረው። አባታችንም ያን የታዘዘውን ሰው ጌታ ያለህን አድርግ፣ እነሆኝ እኔ ካንተ ጋር አለሁ አለው። ከዚህም በኋላ ብርሃን በሚባለው አህያው ላይ አስቀምጦ አባታችንን ወደ ንጉሱ ወሰደው። ወደ ከተማም አድርሶ ወደ ንጉሱ ቤት አስገባው። አባታችንም ጨክኖ ተቀመጠ። በልቡም ውስጥ ፍርሃትን አላስገባም። መጽሐፍ እግዚአብሔርን በማመን የሚሆን ሞት የዘላለምን ሕይወት ያመጣል ብሎ እንደተናገረ ስለ እግዚአብሔር ብሎ ከሕይወት ይልቅ ሞትን መርጧልና። ወደ ንጉሱም ቤት በገባ ጊዜ ልቡ አልፈራም፣ አልደነገጠም። ነገር ግን የእግዚአብሔር ኃይል በእርሱ ላይ ስለነበረ ንጉሱን አስፈራው፣ አስደነገጠው። ንጉሱም ወደዚህ ለምን መጣህ አለው። አባታችንም እንዲህ በማለት መለሰለት፣ አንድ አካልና አንድ ባህሪ የሆነውን መለኮትና ትስብእትን ከሁለቱ ወገን ከፍለኸዋልና ስለዚህ ወደ አንተ መጥቼ በፊት ቆሜአለሁ። ንጉሱም ከድንጋጤው ብዛት የተነሳ በዙሪያ የቆሙት እንዲህ አላቸው፣ አስፈርቶኛልና ወደ ቀደመው ቦታው እንዲመለስ ይህን መነኩሴ ከቤት ያስወጡት። ያመጣውንም እንዲህ አለው፣ እንደዚህ ያለውን ሰው አምጣልሁንን አንተ የማታደርገው ነገር የለም። ያን ጊዜም አባታችን ሀራ ድንግል የምድራዊውን ንጉሥ ፊት ተመልክቶ ሳይፈራና ሳይደነግጥ ተመለሰ። ከቅዱሳት መጻሕፍት ኃይልና ብርታት የሚሆነውን አግኝቷልና። ከሁሉም አስቀድሞ ንጉሥ ዳዊት እንዲህ ብሏል፣ በነገሥታት ፊት ምስክርን እናገራለሁ። ዳግመኛም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል እንዲህ ብሏል፣ ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁ ግን ሊገድሉት አይችሉ፣ መፍራትስ ነፍስና ስጋን በገሃነም ውስጥ የሚገድለውን ፍሩት። ዳግመኛም ራሱ ጌታችን በወንጌል እንዲህ ብሏል፣ በሰው ፊት ያመነብኝን እኔም በሰማያት ባለው በአባቴ ፊት አምነዋለሁ፣ በሰው ፊት የካደኝን ግን እኔም በሰማይ ባለው አባቴ ፊት እክደዋለሁ። ሐዋርያ ጳውሎስ ደግሞ በሮሜ መልእክቱ እንዲህ ብሏል፣ የክርስቶስ ፍቅር ማን ያስተውናል? ሕመም ነውን? መከራ ነውን? ስደት ነውን? ራብ ነውን? መረቆት ነውን? ጭንቅ ነውን? መጽሐፍ ስለአንተ ዘውትር ይገሉናል፣ እንደሚታረዱ በጎች ሆነናል ብሎ እንደተናገረው ነው። በእግዚአብሔር ቸርነት የመስከረም ወር አቡነ ሀራ ድንግል ገድል በዚሁ አለቀ። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። የምሕረት የቸርነት ስራውን ይስራልን። ይቅርታ ቸርነቱ ትጎብኛል። ኃጢአት በደላችን ያሰርይልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀርግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለጻምሳ ለነ ይትሀበነ እግዚኦ ውስተ መንሱት አላድኅነነ ወባልሐነ እምኩሉ ርኩስ መዚአኪ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስቱ ብሩክ ፍሬ ከርሥኪ ተፈሥሒ ፍስሕት ምልዕተ ጽድቅ እግዚአብሔር ምስልኪ ሰአሊ ወጸሊ ሀበ ፍቅረ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።